ስሜ ባንቲ ተፈራ ይባላለሁ። የመጣው ከደቡብ ክልል ከአርባ ምንጭ ነው። ስሰራ የነበረው መናሪያ ላይ ነው። ሹፌር ነበርኩ። የተሰጠው ግዳጅ ሽሬ እንዲቆጣጠር ተብሎ ነው ለኤርፎርስ ሲደረግ እዛ የሰማሁት። እንደዛ ነበረ መጀመሪያ የተሰጠው። እዛን ጊዜ ውጊያ ሁኔታ ከሆነ አይቼዋለሁ። ያው ስንት ቀን ነበረ? እስከ 8 ቀን ነው። እዛ ነበር 26 ነው የገባ ነው። እስከ 26 ነው የገባ ነው። 27 28 እዛ ነበር። 26 27 ከባድ ውጊያ ነበር ጠዋት። እዛ ላይ ከኛ ወደ 30 ሞቷል። በብዛት ቆስሏል። ስንገባ 404 ሰው ነበረ። እዛን ቀን ብቻ 140 ምናምን ሰው ቀረ ሞተ። የሞተው ወደ 30 ምናምን ሰው ሞቷል። ሌላው ቆስሏል። አርባ ምናምን ሰው ቀረ። እሱን አይቼዋለሁ። ከኋላ ነበርኩኝ። እሱን ሳየው ነበረ ስመዘግበውም ነበረ። ኪሳቸው እነሱ ሲቀሩ እየተቀበሩ የተወሰነ አምስት ሰዎች ነበሩ። አምስት ሰው ብቻ ነው ተቀበረው ከዛ ውስጥ ከሞቱ። ከዛ የአምስት ሰዎች ሜዳ ላይ እንደቀሩ ነው። ግን እየተነገረ ያለው እጅ እንዳሰጡ እጅ ከሰጣችሁ ይገላሉ ብሎ ብዙ ሮንቴሽን እዛ ስለሚሰጥ ይፈርሳል፣ ይሮጣል፣ ይመለሳል፣ ይፈርሳል፣ ይሮጣል። እንደዛ እያለ ነው እስካሁን ድረስ እየቀጠለ ነበረ። በዛ የተነሳ ከኛ ክፍለ ጦር 29 ሰው ራሱን አቆሰለ። እጁን አቆስሎ ሲወጣ ያ ልጆችን በሕክምና ተይዞ 29ኙንም እዛው ገደሉ። አልዋጋም ብሎ ራሱ አቆሰለ። እነሱ ከኋላ ሲያባርሩ ማምለጫ ብሎ ራሱን አቆሰሉ። እነኛምን ደግሞ ገደሉት፣ እዛ ረሸኑት። ፍላጎቱም እንደሌለ ነው ስራውቱ። በጣም እርስ በርስም እኮ ስራውቱ እየተባላ ነው የነበረው። ለምን በእንትን በኩል ብዙ በቃ አሁን በደቡብ በኩል የመጡ ሰራዊቶች በጣም ጥያቄ እያቀረቡ ነበረ። እነሱ በሚያመጡ ሀሳቦች አይቀበሉም። ምን አይነት ጥያቄዎች ይነሳሉ? እነሱ የሚሉት ያው ማንም እንዳይቀር ሰው ካገኛችሁ ዝም ብሎ ግደሉ ምላል። ይህን እኛ እንቀበል። ከብት ይገላሉ፣ ምን ይገላሉ። በዛን ሰዓት ሰራዊቱ ስረበሽ ነበረ። ከብትም ካገኛችሁ ምንም ካገኛችሁ ግደሉ ነው የምለው መሪዎቹ አሉ። የዚህ አካባቢ መሪዎች አሉ። እነሱ እንደዛ በዛ የተነሳ እየተባላ ነበረ። በዚህ ጉዳይ እኔ ለወጣቱ ቀርቶ ራሱ ለሰራዊቱም የምለው ነገር ቢኖር እንደተባለው ሳይሆን እጅ ሰጥታችሁ ራሳችሁን እንድታድኑ። ወደ ኋላ ከሄዳችሁ መሄጃ የለም። ከአማራ ማለፍ አይቻልም። አማራ አጥር ነው፣ ይገላል፣ አያሳልፍም። ማንም አያልፍ አማራ ማንም ከአማራ ማለፍ አይችልም። ሸሽተ ከሄድክ በየቦታው ከላለ ይገለዋል። በየሜዳው በየጫካ ይገለዋል። አሁን ሰራዊት ተበታትኖ ጫካ ውስጥ ነው ያለው። በየቦታው ሶስት አራት ሆኖ ዝም ብሎ ሜዳ ላይ እያደረ ነው። ጫካ ውስጥ ነው ያለው። ስለዚህ እንደተባለው ሳይሆን እጅ ሰጥታችሁ ራሳችሁን ብታድኑ ይሻላል የሚለው ነው ማስተላልፈው። ወጣቶችም ዝም ብሎ አላማና አላማ ቢስ የሆነ ነገር ነው። ውጋውም የማይሆን የማይመች ዝም ብሎ አላማው ምንም የማይታወቅ ነው። ሰራዊቱ ምንም አላማ ምንድን ነው ማንም አሁን አያውቅም። ምንም አላውቅም። ለምሳሌ ለምን እንደምዋጋ አይታወቅም። አላውቅም በበኩሌ። ስለዚህ ምንም እንትን ስለሆነ የተባለው ሁሉ ውሸት ነው። ይህን ቦታ ተቆጣጥረናል፣ ይህን እንዲያርገናል። እንደው አንድ ጊዜ እዚህ ውጊያ ላይ ያለ ኮር አዛዡ መጣና እንዲህ ቦታ ተቆጣጥረናል፣ እንዲህና እንዲህ ልንገናኝ ትንሽ ነው ቀረው፣ በርቱ በርቱ እያለ ፈርሶ መጥቶ ከስንትና ስንት ኪሎ ሜትር ፈርሶ ወደኋላ የመጣው ስራው ሰብስቦ እንደዛ ስል ነበር። ግን ምንም የተደረገ ነገር የለም፣ የሆነ ነገር የለም፣ የገፋ ነገር የለም። ሰራዊቱ ይህን እንዲሰማ ፈልጋል። የኢትዮጵያ እናቶችስ? እናቶችማ ያው እናቶችንም መክራችሁ ልጆቻችሁን በምንም ብላችሁ አቅባችሁ እንድትይዙ ይሻላል። በየጫካ በየሜዳ እየወደቀ እየቀረ ነው። ምንም ማንም ሳይ በየሜዳ እየቀረ ነው ልጆቻችሁ ብዬ እናቶችን እመክራለሁ። እሺ፣ ደደቢት አካባቢ ስትማረክ አጋጣሚ ሆኖ ለተወሰነ ሳምንታት ያህል የእናንተ ኢትዮጵያ ሰራዊት እዛ አካባቢ ነበረ። ስለዚህ ምን አይነት ግፍ ሲፈጽም ነበር አንተ ያየሃቸው? አዎ፣ እንስሳትማ በደንብ አርዷል። እንደው ነርቶም ይዞ ሄደዋል ብሎ ልዩ ኃይሎች ነበሩ ከኛ ከኋላ። በቃ ልዩ ኃይሎች በጣም ከብቶችን እንትን ሲያርዱ ምን ሲሉ ነበር። የአማራ ልዩ ኃይል? አዎ፣ ልዩ ኃይል አንድ ብርጌድ ነበረች በዚህ። እሷ በጣም እንትን ሲሉ ነበረ። የእኛ ልጆችም የተወሰነ ያረዱት አይቼዋለሁ፣ በአይኔማ አይቼዋለሁ። እነሱን ሁሉንም አይቼዋለሁ። እንደዛ አይነት ነገር ግፍ አድርጓል። ይህን አላረገም ማለት አይቻልም።